ለኦነግ ሸኔ ጉልበት የሆነው መሳሪያ። ኦነግ ወይም ኦነግ ሸኔ ከተመሰረተ ከግማሽ ምዕተ ዓመት በላይ ሆኗል። አብዛኛው ታሪኩ በኦሮሚያ የሚኖሩ የሌላ ብሔር ተወላጆችንና የእርሱ ተባባሪ ያልሆኑ የኦሮሞ ብሔር ተወላጆችን በመጨፍጨፍ ይታወቃል። ከ50 ዓመት በፊትም ዛሬም የሚታገለው ንጹሐንን እየጨፈጨፈ ነው። ስሙን ከመለዋወጥ ውጪ ተግባሩን አልቀነሰም አልጨመረም። ከአርባ ጉጉ ግድያ እስከ ትላንቱ ቶሌና እስከ ዛሬው ቄለም ወለጋ ጭፍጨፋ ድረስ የንጹሐንን ደም በማፍሰስ ይታወቃል። ዓላማው ግልጽ አይደለም። አጥብቆ ለተመለከተው ግን መግደል የቡድኑ ዋና ዓላማ ይመስላል። ባለፈበት ሁሉ ትኩስ የንጹሐን ደም ይፈሳል። መግደል እንደ መብላት የማይሰለች ቡድን ሆኗል። የኦነግ ሸኔ ያላባራ ግድያ በታሪክ እጅግ ግዙፍና የወደፊቱን የኢትዮጵያን ሁኔታ መቀየር የሚችል ነው። ቡድኑ ከተደራጀ የመንግስት የጸጥታ ኃይል ጋር የመፋለም ታሪክ የለውም። ድሮም አሁንም የመንግስት የጸጥታ ኃይል ፊት ለፊቱ ሲገጥመው ይሸሻል። ነገር ግን በሴትና በሕፃናት እንዲሁም ባልታወቁ ንጹሐን ላይ ኃይሉን ያሰለጥናል። ምናልባትም በታሪክ ከሄሮድስ ቀጥሎ ሕፃናትን ጨክኖ በመግደል ኦነግ ሸኔን የሚወዳደሩ የለም። ሄሮድስ ሕፃናትን የገደለው ለስልጣኑ ያሰጉኛል በማለት ነበርም። ሸኔ ግን ለምን እንደሚገድላቸው እንኳን ምክንያት የለውም። ዓላማው ቦታ ይዞ ግዛት ማስተዳደር ባለመሆኑ ለጸጥታ ኃይሎች እጅግ ፈታኝ ያደርገዋል። ሸኔ በመንግስት መዋቅር ውስጥ ከተሰገሰጉ አመራሮች እስከ ግብፅ፣ ከሰፈረበት ጫካ እስከ አሜሪካ ድረስ የጠነከረ ደጋፊና ሰንሰለት አለው። ኦነግ ሸኔ እንደሚባለው ቀላል ትጥቅ ያለው ቡድን አይደለም። በንጹሐን መካከል ተገኝቶ የአካባቢውን ሚኒሻዎች በማጥፋት ጭፍጨፋ እንዲፈጽም ጉልበት የሆኑት ሁለት መሳሪያዎች አሉ። እነዚህ ሁለት መሳሪያዎችን የአካባቢ ሚኒሻና ገበሬ እንዲታጠቃቸው ስለማይፈቅድ ህዝቡን የሚጠብቁት እኒህ መሳሪያዎች የሉትም። የአካባቢው ሚኒሻና ህዝብ ከፍተኛ ትጥቁ AK-4 ጠመንጃ ነው። ሸኔ ለጭፍጨፋ ሲመጣ ይዞት የሚመጣው መሳሪያ ግን ስናይፐር ብሬን ነው። ስናይፐር በአሁኑ ሰዓት ውጮቹ የሚጠቀሙበት በብዛት ለአደን ነው። በእኛ አገር ግን ኦነግ ሸኔ እርሱ አውሬ ሆኖ ሰው እያደነበት ነው። ስናይፐር በዓለማችን ላይ ምርጥ የጦር መሳሪያ ተብሎ የሚቀመጥ ነው። እንደ ሸኔ አይነት አሸባሪ ቡድኖች የሚመርጡት ከርቀት ጥቃት ፈጽመው ወይም የሚፈልጉትን አካል ገድለው ለመሸሽ ነው። ይህ መሳሪያ እጅግ ዘመናዊና እስከ 1500 ሜትር ድረስ አልሞ መምታት የሚችል ሲሆን ሸኔን ጉልበት ከሰጡት መሳሪያዎች መካከል ቀዳሚው ነው። ይህ መሳሪያ እንደ መትረየስ፣ መደገፊያ ወይም ሆሳ እግር ያለው ሲሆን እስከ 1500 ሜትር ድረስ ተኩሶ ይመታል። በተኩስ ጊዜ ስለማይጋፋ ትንሹም ትልቁም ማለትም አቅም የሌለውም ወታደር ጭምር ሊተኩሶ ይችላል። ከርቀት ለማለም የሚረዳው መነጽር ወይም ቴሌስኮፕ የተገጠመለት መሆኑም ሌላው ተፈላጊ ያደረገው ነገር ነው። ምናልባትም በኦሮሚያ ክልል ንጹሐን በሺዎች ያለቁበት መሳሪያ ይኸው ነው። ሸኔ በዚህ መሳሪያ ንጹሐንን ከቅርብ ርቀት ሆኖ ሲገድል የሚያሳዩ ቪዲዮዎች ተሰራጭተዋል። ይህ መሳሪያ የበርካታ ንጹሐን ደም አለበትም። ከዓመታት በኋላ ወለጋ ነዋሪዎች ይህንን መሳሪያ ባዩ ቁጥር ያጧቸው ዘመዶቻቸው ትዝ ሊሏቸው ይችላሉ። ምናልባትም የወለጋ ንጹሐን በምድር ላይ እንደዚህ መሳሪያ የሚጠሉት አይኖርም፣ ምክንያቱም ደማቸው አለበትም። ይህ መሳሪያ እንደ ሌሎቹ የጦር መሳሪያዎች የሚጓዝበትን ርቀት ያህል ድምፅ አያወጣም። ይህ መሳሪያ ከለውጡ በኋላ ማለትም ከአራት ዓመት ወዲህ በብዛት ወደ ኢትዮጵያ መግባቱ ይነገራል። በተለይ ስፔሻል ኮማንዶዎችና የልዩ ዘመቻ ወታደሮቹ ይህንን መሳሪያ በብዛት ይዘውት ይታያሉ። ስሪቱ የራሻ ምርት ሲሆን ራሻ በኢላማ ጥራት በተኩስ አቅም እጅግ ረቀው የሄዱ ምዕራባውያንን ለመፎካከር ያዘመነችው አደገኛ ስናይፐርም ነው። መንግስት ሸኔን ለማጥፋት በሚያደርገው ትግል ውስጥ እንቅፋት ከሆኑበት የጦር መሳሪያዎች መካከል አንደኛው ነው። ሸኔ ከመንግስት የጸጥታ ኃይሎች ጋር ይህንን መሳሪያ ጠምዶ መዋጋት ስለማይችል መቀማትም አዳጋች ያደርገዋል። ሸኔ ከጫካ ጫካ እየተዘዋወረ ንጹሐንን የሚጨፈጭፍበት መሳሪያ ይኸው ነው። በተለይም የአካባቢው ሚሊሻዎችና ራሳቸውን ለመከላከል የሚሞክሩ ነዋሪዎችን አስቀድሞ በዚህ መሳሪያ በማጥቃት እንዲሸሹ ያደርጋቸዋል። ከዚያም የመንግስት የጸጥታ ኃይል እስኪደርስ ድረስ ስራውን ይሰራል። ሌላኛው ለኦነግ ሸኔ ኃይል የሆነው መሳሪያ ብሬን ነው። ብሬን በ1930ዎቹ በብሪታንያ የተሰራና ጦርነት ላይ በብዛት የዋለ መሳሪያ ነው። የብሬን መትረጊስ በመጠኑ ከፍ ያለና ከስናይፐር ጋር ተመሳሳይነት ያለው መሳሪያ ነው። ዋጋው እጅግ በጣም ውድ ሲሆን ከርቀት የመምታት ብቃት አለው።
ሸኔ ከዚህ መሳሪያ በተጨማሪ ድሽቃ ጥምር በመታጠቅ ንጹሃን ላይ ጥቃት ይፈጽማል። በተለይም በኬሚሴ ኦሮሞ ብሔረሰብ ስር የነበረው የኦነግ ሸኔ ክንፍ የቡድን መሳሪያዎችን ጭምር የሚጠቀም መሆኑ ይታወቃል። በዚህም ከባድ ጉዳት አድርሷል። ኦነግ ሸኔ የአንድ ሀገር የመንግስት የጸጥታ ኃይሎች ሊይዟቸው የሚገቡ መሳሪያዎችን ታጥቋል። በትጥቅ ደረጃ ከአልሸባብም ከቦኮ ሃራምም አያንስም። እንዲህ እስከ አፍንጫው ታጥቆ ነው በጅምላ ንጹሃንን እየጨፈጨፈ የሚገኘው። በአሁኑ ሰዓት የኦነግ ሸኔ ሰራዊት እነዚህን ሁለት መሳሪያዎች በስፋት ታጥቋል። እነዚህ ሁለት መሳሪያዎች የኢትዮጵያ መከላከያ ሰራዊት በዋናነት የታጠቃቸው የእግረኛ ጦር መሳሪያዎች ናቸው። ሸኔ እነዚህን መሳሪያዎች በሶስት መንገድ እንዳገኘ ጥናቶች ያመለክታሉ። አንደኛ ከኤርትራ ሲገባ ታጥቆ የገባቸው ሲሆን፣ ሁለተኛ ከመንግስት በመዝረፍ በሴራ የታጠቃቸው ናቸው። የሸኔ ደጋፊ የሆኑት በመንግስት መዋቅር ውስጥ ተሰግስገው የሚገኙት አመራሮች በርካታ የጦር መሳሪያዎች ኦነግ ሸኔ እጅ እንዲገቡ አድርጓል ይባላል። በቅርቡ መከላከያ ሰራዊት ብቻ እንዲታጠቃቸው ተብለው ተገዝተው የገቡ መሳሪያዎች ሳይቀሩ በቡድኑ እጅ ታይተዋል። እነዚህ መሳሪያዎች በዋት ኃይሎች፣ በፋኖና በአፋር ኃይሎች ዘንድም ተይዘው መታየታቸው ይታወቃል። ሸኔ በመሳሪያ ግምጃ ቤቶች ላይ ዝርፊያ ፈጽመዋል። በዚህም የመንግስት መሳሪያዎችን እንዲታጠቁ ሆኗል። በቅርቡ በጋምቤላ ከተማ በፈጸመው ጥቃት የክልሉ ልዩ ኃይል ካምፕን ወሮ እንደነበር ይታወቃል። የቡድኑ መሪ ጃልመሮ ጋምቤላ ውስጥ የምንፈልገውን ይዘን ወጥተናል ያለው ምናልባትም የጦር መሳሪያ ሊሆን እንደሚችል ፍንጮች አሉ። ከዚያ በኋላ የቶሌንና የአሁኑን ጭፍጨፋ መፈጸሙ ይታወቃል። ሸኔ ትጥቁን የሚያገኝበት ሶስተኛው መንገድ ከግብጽ በሱዳን በኩል ነው። ኦነግ ሸኔና ግብጽ ከድሮም ጀምሮ የጦፈ ፍቅር አላቸው። አመራሮቹ ሲሰደዱ የምታስጠልላቸው፣ ሲቸገሩ ገንዘብና ትጥቅ የምትልክላቸው አስማተኛዋ ግብጽ ናትም። መንግስት ከኦነግ ሸኔ ጋር ምንም አይነት ድርድር ማድረግ እንደማይችል አስታውቋል። በመሳሪያ ኃይል ለማጥፋት መወሰኑንም በፓርላማው በኩል ከሰሞኑ አስረድቷል። ፓርላማው ኦነግ ሸኔ የሚፈጽመው ጥቃት ለመንግስት ትኩረት እንዲሆን አሳስቧል። ሸኔ ግን ይህ በተባለ ማግስት ጥቃት መፈጸሙን ቀጥሏል። ሸኔ ዛሬም ከጅማ ጊቤ በረሃ እስከ ምስራቅ ወለጋ ድረስ እንደ ጅብ በሌሊት እየሄደ የንጹሃንን ደም እያፈሰሰ ነው። የቶሌው ደም ሳይደርቅ አሁንም ሌላ ደም አፍሰዋል። መከላከያ ሰራዊት በሽብር ቡድኑ ላይ ከበድ ያለ እርምጃ እየወሰደ እንደሆነ የሚያመለክቱ መረጃዎች አሉ። በርካታ የሸኔ ሰራዊት ተገድሏል፣ እየተገደለም ነው። ነገር ግን አሁንም ንጹሃንን ከመግደል አልቦዘነም። ዛሬ በቄለም ወለጋ ከሁለት እስከ አራት ሰዓታት ያክል ተኩስ ከፍቶ እንደነበር ተነግሯል። እንደ ቶሌ ቀበሌው የጸጥታ ኃይል ዘግይቶ አልደረሰም። መከላከያ ሰራዊቱ በፍጥነት ገብቶ ከዚያም በላይ እልቂት እንዳይደርስ አድርጓል። መከላከያ ሰራዊት መግባት ባይችል ኖሮ ልክ እንደ ቶሌው ሁሉ ከዚህም በላይ ዘግናኝ ግድያዎችን ልንሰማ አንችል ነበርም። መንግስት አሁንም በአሸባሪዎች ላይ የሚወስደውን እርምጃ ያጠናክር፣ ተጎጂዎችን ይካስ፣ ጉዳት ያልደረሰባቸውን ጥበቃ ያድርግ፣ ደማቸው እንደ አድባር መስዋዕት የፈሰሱትን ቀሪ ቤተሰቦች ይካስ፣ ሀገር ሰላም ትሁን፣ ንጹሃን በክፉዎች እጅ አይውደቁ፣ አበቃን፣ ሀገራችንን ሰላም ያድርግልን።